ሰላም፣ እግዚአብሔር ከእናንተ ጋር ይሁን። ዛሬ የምንገኘው በሰሜን ክፍለ ከተማ የመስቀል ዝግጅትን ከሚያቀርቡ ሰንበት ተማሪዎች ጋር ነው። አሁን ከሰንበት ትምህርት ቤቶች ተወካይ መልእክት እየተላለፈ ይገኛል። እኛም በዚህ ተገኝተን የተወካዮቹን አስተያየት እንዲሁም የሰንበት ትምህርት ቤቱን ያለውን ነገር አጠቃላይ የመስቀልን ዝግጅት ይዘንላችሁ እንቀርባለን። እንድትከታተሉን በእግዚአብሔር ስም እንጠይቃለን። አብራችሁን ቆዩ። ስሜ ማርታ ኃይለማርያም ይባላል። የመጣሁት አሁን እንደ ሰንበት ትምህርት ቤቶች አንድነት ነው የወጣሁት። የተወከልኩትን በሰንበት ቤቶች አንድነት ነው። አሁን የመስቀል አስተባባሪ አብይ ኮሚቴ አባል ነው። ይህ አገልግሎት መቼ ነው የተጀመረው? የመስቀል ነው። አንድነት ለማጥናት እኔ በ1998 ነው የጀመርኩት አገልግሎት። እኔ ከመጀመሪያ በፊትም እንደነበረ አውቃለሁ። በስንት ዓመተ ምህረት እንደነበረ ግን እኔም አልጠየቁም። የሚያጋጣሚ ግን ከዛ በፊትም እንደነበረ አስታውሳለሁ። ምክንያቱም 80 ቤቶች ውስጥ የተጀመረ ይመስለኛል። እርግጠኛ ዓመተ ምህረቱን እንደማላውቀው እኔ ግን የገባሁት በ1998 ነው ወደዚህ አገልግሎት የገባሁት። እንደ አጠቃላይ ነው እንደ ሰሜን ክፍለ ከተማ ዘንድሮ 22 አንድ አዲስ ደብር ተጨምሮ ዘንድሮ 22 ሰንበት ትምህርት ቤቶች ያጠናል። አገልግሎቱ የሚጀመርበት ቀን መቼ ነው? ደብዳቤ የምናስወጣው ከነሐሴ 24 ጀምሮ ነው የምናስወጣው ደብዳቤ። ጠቅላይ ቤተ ክህነቱ ለሀገረ ስብከቱ የሚልከው ደብዳቤ ከነሐሴ 24 ይጀመርና ያው መስከረም 16 ያልቃል ማለት ነው። ሰንበት ትምህርት ቤቶች በአንድነት እንዲቆሙ ነው አሁን ትልቁ ጥረታችን። ቤተክርስቲያን አንዲት ናት ብለን ነው የምናምን፣ ሰንበት ትምህርት ቤትም አንድ ነው ብለን ስለምናምን አሁን ይሄ አንድነት እንዲጠነክር በመስቀልም በጥምቀትም እየተደረገ ከዛም ባለፈዎቹ በስርዓተ ትምህርታችን በመዝሙራችን አንድንሆን ጥረቶች እየተደረገ ያሉት በአንድነት ነው እና ምንድን ነው አሁን ትልቁ ግብዓታችን ወደፊት ይሆናል ብለን የምናስበው ቤተክርስቲያን አንዲት እንደሆነች ሁሉ ሰንበት ትምህርት ቤትም አንድ ነው። ምስካየ የሚሰጠው ትምህርትና ገነ ሕጽጌ የሚሰጠው ትምህርት አንድ እንዲሆን፣ እንደዚሁ ገነ ሕጽጌ የሚሰጠው መዝሙርና የሚዘመረው መዝሙርና ዮሐንስ ነው ጎልጎታ ስትሄጂ የሚዘመረው መዝሙር አንድ እንዲሆን አሁን ትልቁ ጥረታችን። አንድነታችን እንደ ቤተክርስቲያናችን ዩኒፎርማችን እንደ የደብራችን ስም ይለያይ እንጂ ጥረታችንም ልፋታችን እግዚአብሔር ቢፈቅድ ቅድም እንዳልኩሽ ቤተክርስቲያን አንዲት ናት፣ ሰንበት ትምህርት ቤትም አንድ ነው የሚለው መርህ ለመተግበርና ለማሳየት ጭምር ነው በአንድነት መቆማችን። እንደ አንድነቱ ልጀምርሽና ሁላችንም ውስጥ እንደኔም እንደ አንድነቱ ሀሳብ ስናገር ምንድን ነው ቤተክርስቲያን አንዲት ናትና አንድ ብንሆን አዘማመራችን፣ የትምህርት ስርዓታችን፣ አለባበሳችን ምንድነው እዚህ ጋር ሞቅ። ምክንያቱም ይዘን የምንወጣው የማንን አርማ ነው? የቤተክርስቲያናችን አርማ ነው። ምልክታችን ምንድነው? መስቀል ነው። አንደኛ የመስቀል በዓል የምናከብርበት እና ሁልጊዜ ማሰብ መቻል አለብን። ቤተክርስቲያን አንድነት ነው፣ እኛም አንድ ነው። ያን የቤተክርስቲያን ልጆች ነው። ስርዓታችን፣ ሁሉ ነገራችን ቤተክርስቲያን ምስክር ሆነ ነው መውጣት መቻል አለብን። ስወጣ እኔ የራሴን ባህሪ አይደለም ማሳየት፣ ምክንያቱም የቤተክርስቲያን ልጅ ነው። ቤተክርስቲያን የምታስተምረኝን ነገሮች እኔ ላይ መተግበር መቻል አለባቸው። ካለባበስ ጀምረሽ፣ ካነጋገራችን ጀምረሽ፣ እንደዚሁ ከዝማሪያችን፣ ከትምህርታችን ይህ ሁሉ ነገሮች አንድ እንዲሆኑ ይፈለጋል። ቤተክርስቲያን አንድ ስለሆነች ማለት ነው እና እነዚህን ነገሮች በተቻለ መጠን አንድ ለማድረግ ነው ይሄ አንድነት እየሰራ ያለው እና ለሰንበት ተማሪዎቻችን የማስተላልፈው መልእክት ምንድነው? በደብር መከፋፈል አይጠቅመንም፣ በተለይ አሁን ላይ ማለት ነው። ምክንያቱም አገራችን ሌላ ፖለቲካ አለባት እና እኛም በደብር ከጨመርን ደግሞ ምንድን ነው የሚሆነው? ቤተክርስቲያን እንከፍላታለን። የህንድ ቤተክርስቲያን ነገር እንዳይገጥመን ምንድን ነው መሆን መቻል ያለብን? ሁላችንም በአንድነት መቆም መቻላል። ይህ አንድነት ደግሞ የሚኖረው ምንድን ሲሆነ ሁላችንም በአንድ ልብ እንዳንድ ልብ እንዳንድ ተናጋሪ የሚባል ነገር አላል። ልክ እንደሱ ሆነን ስናስብ ነው ቤተክርስቲያንም አንድ ናት። ሁሉም ጋር ብትሄጂ ስርዓተ ቅዳሴው አይቀየርም።
ለምዶ ሰንበት ተማሪ ጋር እንደዚህ አይነት ነገሮች እንፈጥ እነዛን ነገሮች ማጥፋት መቻል አለብን። ጠላቶቻችን እየበዙ ነው። እነዛን ነገሮች ለማጥፋት ምን መሆን አለብን? በአንድነት መቆም መቻል አለብን። ስርዓታችንን መጠበቅ አለብን። በአንድነት መዘመር መቻል አለብን። ትውፊታችንን ደግማችንን እኛንን መመስከር የምንችለው ምክንያቱም ሰው ለሰዎች ምስክር የምንሆነው እኛ ስለሆነ እነዛን ነገሮች ለማስተካከል በአንድነት ካልቆምን ይህን አንድ እንጨት አይነድም አይደል? ልክ እንደሱ ማለት በጋራ ከቆምን ግን እንደው አንድ ሎሚ 50 ሎሚ ላንድ ሰጆክም ነው እንደዛ እንደሚባል እነዚህ ነገሮች በአንድነት ከቆም ግን ብዙ ነገሮችን መስራት እንችላለን። እና ለሰንበት ተመረጃችን እንደዚህ ለስራ አመራሮቻችን ማስተላልፈው እንደው በአንድነት መስራት ይቻላል። ቤተክርስቲያን አንዲት ናት። እኔ ቤተክርስቲያን ልጅ እኔን አሁን ቅድም ከአንድነት ነው የመጣሁት ያልኩሽ የደብር ልጅ ነው የመባል አሁን ባልል ሁሉ ደስ ይለኛል። በቃ ቤተክርስቲያን ልጅ ከሻል የዚህ ሰፈር ልጅ ነኝ የዚህ ደብር ልጅ ነኝ ከመል ይልቅ እዛ ሄጅ የሚስፈጸው ስርዓት እኮ ሁሉም ቤተክርስቲያን ስርዓት ነው። ስለዚህ ምን ማለት ጀምር ያለው ግን የትንሽ ከየት ነው የመጣሽው ስባል እንደነ ምለው ከቤተክርስቲያን የቤተክርስቲያን ልጅ በቃ ይሄን ነገር ሁላችንም ጋር ቢሰርጽ ደስ ይለኛል። ከዚህ ደብር ነው የሚለው ነገር ይሆን እኛም ወደ ጎሳ ይሄድን ይመስለኛል። ለሰንበትና በተቻለ መጠን እንዳንድ ቤተክርስቲያን ልጅ አስበን ሁላችንም በጋራ በዩኒፎርም መለየት ሳይሆን በእንዳንድነት ቆመን ቤተክርስቲያናችን እኛንን የምናፈርሳት በነገራችን እኛ ከተከፋፈልን ቤተክርስቲያን ትፈርሳት ይችላል። በተቻለ መጠን እንደ አንድነት ማሰብ መቻል አለብን። ይህ አንድነት የተቋቋመ እንደ አንድ ብንሆን እግዚአብሔር ቢፈቅድልን መቼም የሰው ባህሪ ይለያያል እና ያንን ነገር ትተን የሚያዋጣን አንድ መሆኑ ምክንያቱም የሁላችንም መሰብሰብ ቤተክርስቲያን ናት። ሁላችንም እናምን አንድ እግዚአብሔርን ነው እና ያንን ነገር አስበንበት እንዳንድ ሆነን ብንቆም ደስ ይለኛል። እንደኔና መልእክቱን ማስተላልፈው ምንድነው ይቅርብን። የዚህ ደብር ልጅ ነኝ አሁን አያዋጣን። በአንድነት ቆመን ቤተክርስቲያን የተጋረጠባትን ነገሮች መቅረፍ መቻል ያለብን በአንድነት ስቆመን። እባካችሁን አንድ እንሁን ነው ብዬ ማስተላልፈው እና እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የመስቀል በዓል ሁላችንም በሰላም እንኳን አደረሰ። ኤልያስ አበበ እባላለሁ። የአራዳና ጉለሌ ክፍላተ ከተማ የሰንበት ትምህርት ቤቶች አንድነት ሰብሳቢ ነኝ። እንዲሁም የእንጦጦ መንበረ ንግስት ቁስቋም ማርያም ቤተክርስቲያን የምዕራፍ ሕይወት ሰንበት ትምህርት ቤት አባል ነኝ። እሺ፣ የአገልግሎት ጊዜ መቼ ተጀመረ? እንዴትስ ነው እየሄደ ያለው? አጠቃላይ ያለው ነገር። እውነት ለመናገር ይህ አገልግሎት ብዙ አይነት መልክ አለው። እንደ ሰንበት ትምህርት ቤቶች አንድነት አወቃቀር ከሆነ ሌላ ታሪክ አለው። እንደ ሰንበት ትምህርት ቤት ደግሞ ስንል እሱም ደግሞ ሌላ ታሪክ አለው። እንደምታውቀው በቤተክርስቲያናችን ውስጥ ካለው መዋቅር አንደኛው ወጣቶችን በምግባር በሃይማኖት በትሩፋት ተኮትኩቶ እንዲያድጉ የሚያደርገው የሰንበት ትምህርት ቤት አወቃቀር ከ67 ዓመት በላይ ያስቆጠረ እንደሆነ ያው ሁላችንም የሰንበት ትምህርት ቤት አባላት በሚገባ እናውቃለን። ነገር ግን የሰንበት ትምህርት ቤቶች አደረጃጀት አንደኛ ጊዜው ነው የዋጀ፣ ሁለተኛ ደግሞ ወጥ የሆነ ስርዓተ ትምህርትንና የዝማሬ አገልግሎትን ከማስፈን አንጻር አደረጃጀቱ ሊሻሻል ይገባዋል በሚል እሳቤ የአንድነትን መንፈስ ፈጥሮ የዛሬ 13 ዓመት ገደማ በቅዱስ ሲኖዶስ ጸድቆ የሀገር አቀፍ የሰንበት ትምህርት ቤቶች አንድነት ተብሎ ተደራጅቷል። ይህ አደረጃጀት ቀጥታ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ስር ያለ አወቃቀር ነው። ዛሬ ላይ የሀገር አቀፍ ብቻ ሳይሆን ዓለም አቀፍ የመሆን መልክ አለው። እስከ አጥቢያ ሰንበት ትምህርት ቤት ድረስ ያሉ በርካታ የሆኑ አወቃቀሮች አሉት እና ይህንን መልክ ይዞ 12 13 ዓመት አካባቢ ያስቆጥረዋል። ይህ አገልግሎት የሚጀመርበት ቀን መች ነው የሚጠናቀቅበት? በመሰረቱ ይህ የሰንበት ትምህርት ቤቶች አገልግሎት ከዓመት እስከ ዓመት የሚከናወን አገልግሎት ነው። ይሄኛው ግን የመስቀል በዓል ዝግጅትን በተመለከተ ግን ከነሐሴ 24 እስከ ዛሬዋ ዕለት ድረስ መስከረም 16 ድረስ በመዋቅር በተላለፈልን መመሪያ መሰረት እያጠናን እዚህ ደርሰናል። ስለዚህ ነሐሴ 24 ይጀምራል፣ መስከረም 16 ይጠናቀቃል ማለት ነው። እሺ፣ ያው ብዙ ኃላፊነት ወስዳችሁ ነው የምትገኙት። የተለያየ የአገልግሎት ልብስ እያየን ነው። እነዚህም በአንድ ላይ ማስጠናቱ ያለው ተግዳሮቶች ምን ይመስላሉ? እንዲሁም ጥቅሞቹስ ምንድን ናቸው? አዎ፣ በመሰረቱ በእኛ ክፍለ ከተማ ቁጥራቸው 21 የሚሆኑ የሰንበት ትምህርት ቤት ክፍሎች ናቸው እዚህ የሚገኙት። ይሄ ማለት ከተለያየ ገዳማትና አድባራት ቁጥራቸው 21 ከሆነ ማለት ነው። ያው ወጣቶች እንደመሆኑ መጠን መንፈሳዊነቱ አለ። በመንፈሳዊ ሕይወት አድገው እዚህ የደረሱ ወጣቶች ስለሆኑ ምንም እንኳን ቁጥራቸው ብዙ ቢሆኑም አሁን ለምሳሌ በእኛ ክፍለ ከተማ 720 የሚሆኑ አባላት ነው ይህን ጥናት እየተከታተሉ ያሉት። ስለዚህ እነዚህ ሰዎች ቤተክርስቲያን እንደመጡ ያውቃሉ። ከሰንበት ትምህርት ቤታቸውም ደግሞ ተመክረው አገልግሎቱ ገብቷቸው ስለሚመጡ ይህን ያህል ሊባል የሚችል ተግዳሮት የለውም እውነት ለመናገር። ከዚህ ውጭ ግን ለአገልግሎቱ አዲስ ከመሆንና የቆዩ አባላት ከመኖራቸው አንጻር
የማዋሃድ ጉዳይ ካልሆነ በስተቀር ሊነገር የሚችል ተግዳሮት ብለን የምንጠቅሰው ነገር የለንም። ለቤተክርስቲያን ይሄ በአንድነት ማጥናቱ ለቤተክርስቲያንና እንዲሁም ሲበተኑ በየሰንበት ትምህርት ቤቱ የሚያበረክተው አስተዋጽኦ በመሰረቱ የዚህ የአንድነት አገልግሎት ከሚዘጋጀው ትርኢት በተጨማሪ ሰፊ የመዝሙር ጥናት የሚከናወንበት ዝግጅት ነው። ስለዚህ እዚህ ያጠኑትን መዝሙር በማዕከል ያጠኑትን በየአጥቢያ ሰንበት ትምህርት ቤቶቻቸው ሄደው የማስጠናት ጉዳይ ሌላው ሰፊ ድርሻ የሚይዝ አገልግሎት ነው። ከዚህ በተጨማሪ ግን ለቤተክርስቲያናችን ለምሳሌ የመስቀል በዓል የአደባባይ በዓል መሆኑ እንደተጠበቀ ሆኖ በዩኒስኮ የተመዘገበ በዓል ነው። እንግዲህ ይህ ብዙ መስፈርት እንዳለው እናውቃለን። የሰንበት ትምህርት ቤቶች በዕለቱ የሚያቀርቡት ዝማሬ፣ ትርኢት፣ ታሪካዊ አመጣጡን የሚዘክሩበት መንገድ ለቤተክርስቲያን እዚህ ክብር ላይ እንድትደርስ ትልቅ አስተዋጽኦ ያደረገ መሆኑን በዋነኝነት መጥቀስ በቂ ይሆናል ብዬ አምናለሁ። በእውነት ቅድስት ቤተክርስቲያናችን የሕግ የስርዓት ባለቤት ናት። ለሀገር ሰፊ ባለውለታ ነች። ሰፊ ድርሻ ያላት ቤት ናት። በእውነት ቅድስት ቤተክርስቲያናችን የምትመራበት የራሷ ስርዓት አለ። እነዚህ አባቶችን እድሜ ጤና ሰጥቶልን አሁን ያለው አበርክቶ ሰፍቶ የምናይበት ወቅት በየሀገሩ በየክፍለ ሀገሩ በየክልሉ በየከተማው ያሉ አብያተ ክርስቲያናት ሰላም ሆነው አገልግሎታቸውን በሚፈልጉት መንገድ እንዲያከናውኑ እግዚአብሔር ፈቃዱ ሆኖ የአባቶች ብርታት እንዲጨመርበት እንዲሁ እመኛለሁኝ። እንኳን አደረሰችሁ ለማለት እወዳለሁ። እናመሰግናለን። እግዚአብሔር ያክብርልን። እንኳን አብሮ አደረሰ። መምህር ተመስገን ብርሌ ይባላለሁ። በምስካየ ኅዙናን መድኃኔዓለም ገዳም የተምሮ ማስተማር ሰንበት ትምህርት ቤት ዋና ስራ አስፈጻሚ ነው። እንግዲህ ያው ነቢየ እግዚአብሔር ክቡር ዳዊት ወንድሞች በህብረት ቢቀመጡ እነሆ መልካም ነው ያማረ ነው እንዳለ፣ በዓመት አንድ ጊዜ ነው እንደዚህ የሰንበት ትምህርት ቤቶች ህብረት በመስቀል በዓል ተገኝተው ይህንን በዓል የሚያከብሩትና የእኛ ደግሞ በአራዳና ጉለሌ ክፍለ ከተማ ሰንበት ትምህርት ቤት ስር የሚገኝ ነው። እዚህ ካሉ ወንድሞች እህቶች ጋር ከ15 ቀን ባልበለጠ በጋራ ተገናኝተው መዝሙር በማጥናት እርስ በርስ ልምድ በመለዋወጥ የሚያደርጉት ነገር ለቤተ ክርስቲያንም ለሰንበት ትምህርት ቤትም አገልግሎት የራሱ የሆነ አስተዋጽኦ አለው። አንዱ ሰንበት ትምህርት ቤት ጋር ያለውን የአሰራር ስርዓት ሌላ ሰንበት ትምህርት ቤት ጋር ወስዶ ጥሩ የሆነውን ነገር እዛም ሰንበት ትምህርት ቤት ወስዶ ከመጠቀም አንጻር እዚህ መገናኘት፣ በአንድ ላይ ማጥናት፣ እርስ በርስም የባህሪ መግባባት በራሱ ያመጣል። አንድ ሰንበት ትምህርት ቤት ላይ ያለ የሰንበት ትምህርት ቤት አገልጋይ ከሌላ ሰንበት ትምህርት ቤት ጋር ያለው አገልግሎት ምን አይነት ነው የሚለውንም ነገር በጋራ የማየት እድልን ይፈጥራል እና ከዚህ አንጻር ብዙ ልምድ ብዙ ቀስ ልምድና ተሞክሮ የሚወሰድበት የመዝሙር ጥናት ነው። ሁሌ በዓመት አንዴ ሲመጣ በጣም በደስታ የምንቀበለው በዓል ነው። በዚህ ዕለት የእኛም የሰንበት ትምህርት ቤት ተማሪዎች ቁጥራቸው ከ60 ያላነሱ ሰንበት ትምህርት ቤት ዘማሪያን እዚህ ይሳተፋሉ። እነሱንም አይተን ያለውን የመጨረሻውን ወደ መስቀል አደባባይ የሚሄደውን ስርዓት ለማየትና የሚጎድል ነገር ካለ እሱን ተነጋግረን ለማሟላት ነው እዚህ የተገኘ ነው። ጥሩ እንግዲህ በመስቀል ላይ የምናከብረው የጌታችን የመድኃኒታችን ኢየሱስ ክርስቶስን መሰቀል ነው። በመስቀሉ ላይ ደግሞ ይቅርታን ያየንበት፣ እርቅ የወረደበት፣ ጠላት ዲያብሎስ ያፈረበት በዓል እንደሆነ ይታወቃል። ስለዚህ ሁሉም የቤተ ክርስቲያን ልጆች እርቀ ሰላምን በማውረድ ቅር የተሰኘኙ ካሉ ራሳቸው በእግዚአብሔር ፊት ይቅርታ ተጠያይቀው፣ ያው ሁሉም ሰው የሚያደርገውን ነገር አያውቅም ብሎ ጌታ እንደተናገረ የበደሉንም ካሉ ያጠፋኗቸው ካሉ እነሱን ይቅር ማለት በዚህ ከመስቀል በዓል የምንወስደው ትምህርት ነው እና እርስ በራሳችሁ ይቅር ተባባሉ እንዳለ ከመስቀሉ ካገኘነው አንዱ ትርፋት ይቅር ማለት። ስለዚህ ሁሉም የሰንበት ቤታችን አባላትም ሌሎች ህዝበ ክርስቲያኑ ከዚህ በዓል ተነስተው ይቅር እንዲባባሉ እና በመስቀሉ ላይ የወረደውን እርቀ ሰላም በሀገራችን ላይም እንዲወርድ ሁሉም የራሱን ጥረት እንዲያደርግ መልእክቴን ማስተላለፍ ፈልጋለሁ። መልካም የመስቀል በዓል እንዲሆን
ሰሜን ክፍለ ከተማ የሚገኙ የመስቀልን ጥናት የሚያጠኑ የተለያዩ ሰንበት ትምህርት ቤት አባላት ጥናታቸውን ጨርሰው ወደ መስቀል አደባባይ ለመሄድ እየተዘጋጁ ይገኛሉ። አሁን የምንገኘው የአጋፔ መርሃ ግብር ላይ ነው። የተለያዩ ሰንበት ትምህርት ቤት አባላት በህብረት በመመገብ ላይ ይገኛሉ። እሱን እናስቃኛችኋለን። እሺ ማህሌት አለማየሁ እባላለሁ። ከተምሮ ማስተማር ነው የመጣሁት። እሺ ማህሌት፣ አሁን ያገኘሽ በአገልግሎት ነበረ ለመስቀል አገልግሎት እና አሁን ያለውን አገልግሎት? አሁን ያለው አገልግሎት በሰዓቱ ነው የመጣሁት። ያው መዘምራን ምሳ ለማብላት ነው። የሁሉም ደብራት መዘምራን ከያለበት አጥቢያ ይሰበሰብና እዚህ ያጠናል። ጥናቱን ከጨረሰ በኋላ የዕለት ሁለታ ሁሉም በየደብሩ የምሳ አገልግሎት ይኖረዋል። ያ የምሳ አገልግሎት የሚሆነው ጠዋት ከሽኝት ፕሮግራማቸው በኋላ በስላሴ ደብር የትምህርት ቤቱ ግቢ ውስጥ ሁሉም በየክፍሉ ይቀመጥና ከየደብሩ ተዘጋጅቶ የመጣውን ማዕድ ይቀመጻል ማለት ነው። እሺ፣ በዚህ አገልግሎት አልፈሽ ከሆነ ይህ አገልግሎት በአንድነት ማጥናታቸው ለሰንበት ትምህርት ቤቶች የሚጠቅመው ምንድን ነው? አዎ፣ ጠቀሜታው ምንድን ነው? ሁሉም ሰው ተበታትኖ የነበረውን ወይም የተለያየ የምናውቀውን ዜማ በአንድ ላይ እንድንዘምረውና አንድ አይነት የያሬድ ዜማን ይዘን ስለምንቀሳቀስ ያንን የያሬድ ዜማ በአንድ ላይ እንድናደርገው ይጠቅመናል። እና ያንን ጠቀሜታ አግኝተናል እኛ። እሺ፣ በዚህ በአዲሱ ዓመት ለመስቀል በዓል ለቤተ ክርስቲያን ብሎም ለተምሮ ማስተማር ቢሆን ቢደረግላት ምትሆን መልካም ነው ማስተላለፍ? እሺ፣ ቢሆንላቸው ብዬ ለሁሉም ደብራት የማስበው አንደኛ ነገር ፍቅር ቢኖረን ሁላችንም እንደየ ቤተ ክርስቲያናችን ደግሞ የተጋረጠባትን ፈተና መድኃኔዓለም ቢያነሳልን በአዲሱ ዓመት አዲስ ነገር ይዘን ወደ ቀጣዩ ዓመት ብናል በጣም ደስ ይለኛል። እንዲሁም ለመላው ሕዝበ ክርስቲያን በተምሮ ማስተማር ስም እንኳን አደረሳችሁ እላለሁ ማለት ነው። አመሰግናለሁ። Yeah.
እንኳን አብሮ አደረሰን። ስምህንና እዚህ ላይ ያገልግሉት ዘርፍ? ቴድሮስ እባላለሁ። የመጣሁት ከመንበረ ንግስት ቁስቋም ማርያም ቤተክርስቲያን ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጠቅላይ ቤተ ክህነት ሰንበት ትምህርት ቤቶች ማደራጃ መምሪያ ማዕከላዊያን መዘምራን አገልጋይ ነኝ። እዚህ አገልግሎት ላይ እንግዲህ ከ18 ዓመት በላይ እያገለገልኩ እገኛለሁ። ወንድሞቹ እንደዚህ ሰንበት ትምህርት ቤት አባላት በአንድነት ማጥናታቸው ለቤተክርስቲያን ብሎም ለየሰንበት ትምህርት ቤቱ ያለ ፋይዳ ምንድን ነው? እግዚአብሔር ይስጥልኝ። ወንድሞች በጋራ ቢሆኑ መልካም ነው እና የመስቀል ጥናት ብቻም ሳይሆን ሌሎቹን በዓላትን በጋራ እያከበርን እንገኛለን። ለአብነት ያክል ጥምቀትን መጥቀስ እንችላለን። የተወሰኑ ደብራት አካባቢ በጋራ የምናገለግልበት አጋጣሚዎች አሉ። መስቀል ነው አብዛኛውን ጊዜ በጋራ እያከበርን ያለውና የጋራ አገልግሎት መልካም ነው ለሰንበት ቤቶች እድገት። በተለይ ደግሞ አሁን ወቅቱ የሚጠይቀውን ዘመኑን የዋጀ አገልግሎት ማገልገል የምንችለው በህብረት ሆነን አንድነታችንን አጠንክረን ለቤተ ክርስቲያናችን ብሎም ለሰንበት ትምህርት ቤታችን አንድነት ወሳኝ ነውና በጋራ ማገልገላችን ሰፊ ሰፊ ጥቅም አለው። አንዱ የሌለውን አንዱ ያለው አለ፣ እሱን ከመሙላት አንጻር ሰፊ ነገር አለውና በአንድነት ማገልገላችን መልካም ነው የሚል ሳቢያ አለኝ። እግዚአብሔር ይስጥልኝ። እንግዲህ ለመላው የክርስትና ተከታዮች እንኳን ለ2015 ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የመስቀል በዓል በሰላም አደረሳችሁ እላለሁ። ቤተ ክርስቲያን ያለችበትን የፈተና ወቅት ሁላችንም የምናውቀው ነው። ከዚህ በፊቱ እንደ ሰንበት ትምህርት ቤት እንግዲህ ዝም ብለን የምናይበት አጋጣሚ አይደለም ያለው። እንደ ሰንበት ትምህርት ቤት ልጅነታችን፣ እንደ ቤተ ክርስቲያን ልጅነታችን ብዙ ዋጋ መክፈል የሚጠበቅብን ነገር ከኛ አለ። ይሄ ደግሞ በመስቀል ብቻ ተገናኝተን ሳይሆን በያለንበት በየአጥቢያው አባቶች በሚሰጡን ሀሳብ በሚሰጡን መመሪያ መሰረት ቤተ ክርስቲያናችንን ከመቼውም በበለጠ ነክተን መጠበቅ አለብን። ዛሬ እኛ እዚህ አዲስ አበባ ስላለን ምንም ነገር ላይ መስለን ይችላል። ከአዲስ አበባ ስንወጣ ግን በርካታ አድባራትና ገዳማት ምን ላይ እንዳሉ የሚታወቅ ነገር ነውና እንደው አይናችንን ከፈት አድርገን አርቀን አስበን ቤተ ክርስቲያናችንን በንቃት መጠበቅ አለብን የሚል መልእክት ለማስተላለፍ እፈልጋለሁ። አሜን። እግዚአብሔር ይስጥልኝ። እንኳን ለመስቀል በዓል አደረሰሽ። እንኳን አብሮ አደረሰ። ስምሽንና የመጣሽበትን ደብር ብትገልጪልኝ። እሺ፣ እግዚአብሔር ይስጥልኝ። ስሜ ሜላት ብርሃኑ ይባላል። ከገነተ ኢየሱስ ገነተ ማርያም መሰረተ ሃይማኖት ሰንበት ትምህርት ቤት ነው የመጣሁት። እሺ፣ ይህንን የመስቀል አገልግሎት ስትሳተፊ ለስንተኛ ጊዜሽ ነው? የመጀመሪያ ጊዜ። የመጀመሪያ ጊዜሽ። ካየሽው የተለያዩ የአገልግሎት ልብስ እያየን ነው እና እነዚህ በአንድ ላይ ማጥናታቸው ለቤተ ክርስቲያን ብሎም ለሰንበት ትምህርት ቤታችሁ የሚያመጣው ፋይዳ ምንድን ነው? እንግዲህ በዚህ መዝሙር ጥናት ላይ ወይም በዚህ ጥናት ላይ የተለያዩ ደብራት ማጥናታችን አንደኛ ለአንድነታችን የበለጠ ትኩረት እንድንሰጠው ያደርገናል። ሲቀጥል ደግሞ ምንድን ነው አንዱ ከአንዱ ያለው ዜማም ጭምር ግጥሞቹንም እንድናቅ የአንደኛውን ደብር አንደኛው ስለማያውቅ ከመዝሙሮቹም ጋር በተያያዘ እና አሁን እንቅስቃሴዎችን አንድ ላይ ለማድረግ በጣም ጥሩ ነው ብዬ አስባለሁ። እሺ፣ ለ2015 ዓ ም የመስቀል በዓል ለቤተ ክርስቲያን እንዲሁም ለህዝበ ክርስቲያኑ የምትመኘው ምኞት መስጠናቸው? እሺ፣ አመሰግናለሁ በድጋሚ። እንግዲህ ይህንን አመት እንግዲህ የሰላም የጤና የፍቅር እንዲያደርግልን እመኛለሁኝ። በዚህ አጋጣሚ ደግሞ ያው ትርኢቱ ላይ ያለው ነገር ጥሩ ነገር ስለሆነ በተለይ ደግሞ አሁን ትርኢቱ ላይ አብነት ትምህርት ላይ ፎከስ የሚያደርግ ነገር ስላለ እሱ ነገር በደንብ ቢሰራበትም በደብራቶች ላይ በደንብ ቢሰራበት ብዬ በዚሁ መልእክት ማስተላለፍ ፈልጋለሁኝ። አመሰግናለሁ። እግዚአብሔር ይስጥልኝ። ትርኢቱ ምን ይመስላል? ሊያስተላለፍ የፈለጉት መልእክት ምንድን ነው? እሱንም ምትገልጭ እንግዲህ ትርኢቱ የቤተ ክርስቲያንን አንድነት ያላትን አገልግሎት በውስጡ ያለውን አገልግሎት እንዳጠቃላይ የሚያሳይ ነው። እግዚአብሔር ይስጥልኝ። እንኳን አብሮ አደረሰን። ስሜ ታየ ደንቦላ ይባላል። የመጣሁበት ደብር መንበረ ሰባ ቅድስት ስላሴ ወልደ ብርሃን ሰንበት ትምህርት ቤት ዋና ሰብሳቢ ነው። በዚህ አገልግሎት ላይ ስትሳተፍ ለስንተኛ ጊዜ? በቁጥር እርግጠኛ ባለውንም ቢያንስ ወደ 5 ይጠጋል። ከመስለ ያው የተለያዩ የሰንበት ትምህርት ቤት አልባሳት እያየን ነው። ይህም በህብረት እንደምታጠኑ ያሳያል። ይህ በህብረት ማጥናታችሁ ለሰንበት ትምህርት ቤት ብሎም ለቤተ ክርስቲያን ያለውን ፋይዳ ብትገልጽ። እንዲህ በህብረት ማጥናታችን በጣም ብዙ ፋይዳዎች አሉ። አንዱ ደብር ጋር አንዱ ሰንበት ቤት ጋር ያለው ጠንካራ ጎን ለአንዱ ሰንበት ትምህርት ቤት እንደ ግብዓት ይቆጠራል። መቼስ ህብረት አንድነት የበለጠ ጉልበት ስለሚሆን ጠቀሜታው በጣም
ብዙ ነው። እሺ፣ ስለሚሰራው ትርኢት በዚህ አመት የተወሰነ ሀሳብ ያው ሄደን መስቀል አደባባይ ነው ያለ። እስከዛ ግን ምን ማስተላለፍ ፈልጉ? እዚህ ላቋርጥሽ ነው፣ ይቅርታ። እዚህ ጋር እንቆርጠዋለን። እሺ እሺ። በ2015 ዓመተ ምህረት የመስቀል በዓል ቤተክርስቲያን ምን እንዲገጥማት ትመኛለህ? ይህን በዓል አስታከት ለቤተክርስቲያን መልካም ምኞት እንዲሁም ለህዝበ ክርስቲያን መልካም ምኞት መሰላል። ለቤተ ክርስቲያን እንግዲህ የምመኝላት ምናልባት ሁላችንም አማኞች እንደምናውቀው እንደተማርነው ቤተክርስቲያንም እንዳስተማረችን ብዙ የሚያጋጥሟት ፈተና ከዚህ በፊት ነበሩ፣ አሁንም አሉ፣ ወደፊትም ይቀጥላሉ። ነገር ግን ይህንን ፈተና በጽናት በመተባበር የአባቶችን ምክር የአባቶችን መልካም ቡራኬ የ15 ዓመተ ምህረት የመስቀል በዓል ምክንያት በማድረግ ለቤተክርስቲያን የምትመኝላት መልካም ምኞት ካለ ማስተላለፍ ይችላል፣ እንዲሁም ለህዝበ ክርስቲያኑ። እሺ፣ ለቤተክርስቲያን የምመኝላት መልካም ነገር ምንድነው? በ2015 መልካም አገልግሎት እንዲገጥማት ህዝበ ክርስቲያኑ የቤተክርስቲያን ድምፅ ሰምቶ ራሱን ወደ ቤተክርስቲያን መልሶ ምሳ ገብቶ ቅዱስ ስጋና ክቡር ደሙ የሚቀበልበትን አገልግሎትን እንዲሁም ደግሞ ህዝበ ክርስቲያኑ በቤተ ክርስቲያን ያሉት አገልጋዮችም የበለጠ ጥሩ አገልግሎት እንድናገለግል ቤተ ክርስቲያን የበለጠ አበባ አፍርታ ህዝቦቿን በስቶላት እንድናይ ነው የምመኘው። በሰንበት ትምህርት ልክ እንደዛው ማለት ነው። በሰንበት ትምህርትም በአንድም በሌላ መልኩ ሰንበት ትምህርት ያልገቡ ህጻናት አሉ፣ ወጣቶች አሉ። ወደ ቤተ ክርስቲያን መጥቶ የቤተ ክርስቲያን ድምፅ የሰንበት ትምህርትን መልእክት ቃለ እግዚአብሔርን እንዲማሩ መንገዴን ለማስተላለፍ እሞክራለሁ። እሺ፣ እኔም እግዜር ይስጥልኝ፣ አመሰግናለሁ። ዲያቆን አክሊሉ ተስፋ ይባላለሁ። የመጣሁበት ደብር ደብረ ነጎድጓድ ቅዱስ ዮሐንስ ወመካነ ጎልጎታ ቅድስት ማርያም ቤተ ክርስቲያን የፍቁረ ጊዜ ሰንበት ትምህርት ቤት አባል። ይህን አገልግሎት ስትሳተፍ ለስንተኛ ጊዜ ነው? እንደ አጋጣሚ ሆነው ከረዥም ጊዜ በኋላ ነው። ቢያንስ ለሀያ ምናምን ዓመታት ይህንን በዓል በዚሁ በሰንበት ትምህርት ቤት ማደራጃ መምሪያ በሚዘጋጀው በሰሜን ዞን ከሀያ ዓመት በላይ አገልግያለሁ። አሁን ከረዥም ጊዜ ነው ግን የተመለስኩት። እንደምናየው የተለያየ ዩኒፎርሞች የአገልግሎት ልብስ ነው እያየን ያለ ነው እና እነዚህ አባላት በህብረት ማጥናታቸው ለሰንበት ትምህርት ቤቱም እንዲሁም ለአባሉ የሚጠቅመው ጥቅም መልካም ነው። እንግዲህ ያው በጸሎታችን ላይ ወነአምን ባሕቲ ቅድስት ቤተ ክርስቲያን እንላለን። ይሄ ንባቡ ይሄ ቢሆን ትርጓሜው ይሄ ነው። ወጣቶች፣ የቤተክርስቲያን ልጆች፣ የሰንበት ትምህርት ቤት ተማሪዎች በአንድነት በህብረት ሆነው እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ እንዲሆኑ ያደርጋቸዋል። በዛውም ደግሞ ልምድ ልውውጥ እንዲኖር ያደርጋል። በአንዱ ሰንበት ትምህርት ቤት ያለው በሌላ ሰንበት ትምህርት ቤት ላይኖር ይችላል፣ በሌላኛው ሰንበት ትምህርት ቤት ያለው ደግሞ በአንዱ ላይኖር ይችላል። ስለዚህ ይህ ልምድ ልውውጥ እንዲኖር ያደርጋል፣ ህብረትን ይፈጥራል፣ አንድነትን ይፈጥራል። እንግዲህ እንደምታውቂው በብዙ የተገመደ ገመድ በጥቂቱ አይበጠስም። እንደዛ ሁሉ የሰንበት ትምህርት ቤት ተማሪዎች ወጣቶች ናቸው በብዛት። ወጣቶች ደግሞ በህብረት ሲቀመጡ ብዙ መልካም መልካም ይሰራሉ፣ ብዙ ምስጢራትን ያውቃሉ፣ ብዙ ልምድ ልውውጥ ያደርጋሉ። ስለዚህ ይሄ በአንድ ላይ ተሰብስቦ ጥናቱን ማካሄዱ፣ በዓሉን በአንድ ላይ ማክበሩ አንደኛ የቤተክርስቲያን መገለጫ ነው፣ አንድነትን መግለጫ ነው። ሁለተኛ ደግሞ ለሰንበት ተማሪው ለወጣቱ ጥቅም ነው። አሜን። እንኳን አብሮ አደረሰን። ስምህንና የመጣህበትን ደብር ብትገልጽ። እሺ፣ በዓለማዊ ስሜ መላኩ ይባላለሁ። የመጣሁት ከእንጦጦ ሐመረ ነው ኪዳነ ምሕረት ገዳም ከመርሶ የሰንበት ትምህርት ቤት የመጣው። እሺ፣ ይህን አገልግሎት ስትሳተፍ ለስንተኛ ጊዜ ነው? ይሄኛውን አገልግሎት እንግዲህ ስትሳተፍ ረጅም ጊዜ ሆኖኛል። በትንሹ ከ2000 ጀምሮ ማለት ይችላል። ለአንድ ዓመት ለሁለት ዓመት ካቋረጥ እንግዲህ ሲደምረው ወደ 12 ወደ 13 ይሆናል ብዬ አስባለሁ።
የተለያዩ የአገልግሎት ልብሶችን እያየን ነው እና ይህ የሚያሳየው የተለያዩ ደብራት እየተሳተፉ ነው ማለት ነው። ይህ በአንድነት መሳተፉ ለቤተ ክርስቲያን ብሎም ለሰንበት ትምህርት ቤታችሁ የሚያበረክተው ፋይዳ ምንድን ነው? እንደምናየው አሁን እንኳን ወደ 22 ከፍ ብሏል። ከዚህ በፊት 18 17 ነበሩ፣ አሁን 22 ደርሰዋል። ይሄ ደግሞ አንድነቱ ጥቅሙ ምንድነው ለክርስቲያናችን ብንል ከግል ይልቅ የህብረት ነገር ለክርስቲያናችን የሚያበረክተው ትልቅ አስተዋጽኦ አለ ያሉ ይህም ማለት ለክርስቲያን ምን አይነት ወጣቶች እንዳሏት የምናሳይበት አቅማችንም የምናሳይበት እንዲሁም ከዛ በዘለለ ወንድማማችነታችን፣ ሌላው ግን እንደ አጠቃላይ ቤተክርስቲያናችንን በደንብ የምናገለግልበት አንዱ ጋ የሌለውን ነገር አንዱ ጋ ክፍተታችንን እየሞላን የምንሄድበት አገልግሎት በመሆኑ በዚህም ትልቅ ለቤተክርስቲያን የሆነ ጥቅም አለው ብዬ አስባለሁ። እሺ፣ ዘንድሮ የሚሰራውን ትርኢት ያው እዛ መስቀል አደባባይ ሄደን እናየዋለን፣ ግን ሀሳቡ ማስተላለፍ የፈለገው ምንድን ነው? እንደሚታወቀው አሁን የሰሜን ክፍለ ከተማ የሚሰራው ትርኢት ቤተክርስቲያንን ነው። ያ ማለት ያው አሁን ያለችበትን ወቅታዊ የሆነ የቤተክርስቲያኗን ሁኔታ የምናሳይበት ነው፣ ምን አይነት ሁኔታ ውስጥ እንዳለች። እንዲሁም በተጓዳኝ ደግሞ መስቀል አለ፣ ትልቁን በዓሉን የሚገልጽ ነው። ሌላው ደግሞ አብነት ትምህርት ቤቶች አሉ። ያ ማለት ደግሞ ለነገ ቀሳውስትን፣ ዲያቆናትን፣ ነገ ቤተክርስቲያን ፓትርያርኮችን የምናፈራ ሊቀ ጳጳሳትንም የምታፈራ በዚህ በአብነት ትምህርት ቤት ስለሆነ ያን የሚገልጽ አብነት ትምህርት ቤትን ማበረታታት መደገፍ እንዳለብን የሚያሳይ ይህን በተያያዘ ትርኢቶች ይሰራሉ። ያ ደግሞ እንደሚታወቀው ነገ ለቤተክርስቲያን ትልቁ መከታ የምንላቸውን ሰዎች የምናገኝበት ስለሆነ ህዝበ ምእመናኑ ወይም ደግሞ ህዝበ ክርስቲያኑ ይህን አውቆ ለአብነት ትምህርት ቤቶች ድጋፍ እንዲያደርግ ለማስተላለፍ ነው የተሞከረው ማለት ነው። በ2015 በሚከበረው የመስቀል በዓል ምክንያት ለህብረተሰቡ የምታስተላልፈው መልእክት እንዲሁም ለቤተክርስቲያን በዚህ ዓመት የምትመኝላት መልካም ምኞት መግለጽ ይቻላል? እሺ፣ ለህዝበ ክርስቲያኑ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን ማለት እወዳለሁ። እንዲሁም ደግሞ በዚህ ዓመተ ምሕረት ቢሆን ቢሳካ ብዬ የማስበው ቤተክርስቲያን በብዙ ፈተናዎች መሀል ትገኛለች እንደምናውቀው ማለት ነው። ስለዚህ ያ ደግሞ እምነትን መከታ ያደረገ ስለሆነ በዚህ ዓመት ምንም አይነት አማንያን በህይወት ቢኖር ማለት ይሄ መሰደዱ በቅቷቸው ቤተክርስቲያናችን እድገት ብልጽግናዋን የምናይበት ዘመን እንዲሆን እመኛለሁ። ከዛ በዘለለ ደግሞ ከምንም በላይ ቤተክርስቲያናችን በአገልግሎት የምትበረታበት ትላልቅ መምህራን የምታፈራበት ዘመን እንዲሆን ምኞቴን ግልጽ እወዳለሁ ማለት ነው። እግዚአብሔር ይስጥልኝ። መስቀል በቅድስት ስላሴ ተገኝተን እስካሁን ስናስተላልፍላችሁ የነበረው የሰንበት ትምህርት ቤት ተማሪዎች የሰሜን ክፍለ ከተማ መዝሙር እየተገባደደ ይገኛል። ለመጨረሻ ጊዜ ትርኢቱን እየሰሩ ነው ያሉት። ቀጣዩን መስቀል አደባባይ ሄደን አብረን እናያለን ማለት ነው። እዚህ የነበረን ቆይታ አብቅቷል። አብራችሁን ስለነበራችሁ እግዚአብሔር ይስጥልን።
ኢየሩሳሌም